በሽግግሩ ጉባኤ ላይ ክቡር ፕሬዚዳንት ኢሳያስን ማግኘት ችዬ ነበር። እሳቸውም እንደ ታዛቢ የሆነው እዛ የቻርተሩ ጉባኤ ነበሩና፣ ለምንድን ነው ያኔ ሻለቃ ነው፣ ሻለቃ በዛብህ እኮ ወንድሜ ነው። ኦኬ፣ ከዚህ በፊት የነበረው ቅራኔውም ቅሞም ሁሉ አሁን አለፈ፣ ለምንድን ነው የማይመጣው? እንግዲህ በግንቦት ምንድን ነው ኢህአዴግ ስልጣን ያዘ። ኦኬ፣ ወደ ሰራዊቱ ኢትዮጵያ ሰራዊት ተበተነ። እስከ ሐምሌ ድረስ ግን እሱን አልፈቱትም። እሱንና ጥቂት የሁለተኛ ክፍለ ጦር ምክትል አዛዥ የነበሩትንና ጥቂቶች በልዩ ይዟቸው ነበር፣ አልፈቱም። እና ያንም የተገባልኝ ቃል እገባልሃለሁ፣ የእኛ ፖሊሲ ሁሉንም መፍታት ነው በሚል ቃል እሱ ያን ሐምሌ ነው ቃል የተገባልኝ። ታህሳስ ላይ ተፈቶ መጣ። ከዚያ በኋላ ነው እኮ ለምን እንደገና አትመለስም ወደ ጦር ኃይሉ የተባለው። እና ስለዚህ እኛ እሱንም አትመለስ ምናምን ብለንም ተጽዕኖ ማሳረፍም ወይም አዲስ ሀሳቡን መበታተንም አልፈለግንም። ሀገርን ማገልገል ነው። በዚያ ሂደቱ መንፈሱ እስከፈቀደለት ድረስ ገብቶ ቢያገለግል ቤተሰቡ የመረረ ተቃውሞ አልነበረንም። አማራጮች ቢኖሩት ግን ደስ ይለን ነበር፣ ወደ ሲቪሊያን ኑሮ ቢመለስ። ግን መንግስት አገሪቷ ትፈልጋለች ጦር ኃይል አየር ኃይል ተመልሶ መደራጀት አለበት፣ ስለዚህ ታስፈልጋለህ የሚል ጥያቄ ነው ከመንግስት የቀረበው። ስለዚህ እንግዲህ የሀገር ጥሪ ነው። በየጊዜው የተቋቋመው መንግስት ያንን ማክበር ግዴታ ነው። በዚህ ላይ እኛ የመረረ ተቃውሞ አላቀረብንም።